አመሰግናለሁ ኤኬኒን በጣም ደስ ብሎኛል ምዕራፍ ለተን እጅግ በጣም በጉጉት ተጠብቀው ነበር እንግዲህ ተመልካቾቻችን እኔና ኤኬ ባክስቴጅ ሆነን የመክፈቻ ፕሮግራሙ ምን ይመስላል የሚለውን ያስቀኛናችሁ እንገኛለን ብሌን እና አቶ መቅደም የማጣሪያ ውድድሩን ያደረጉ ይገኛሉ ወደዛ እንለፍ ስሞትና የመጡበትን ሰፈር ቢነግሩን ስሜ ወዘሮ ወርቅነሽ ተስፋዬ የመጣውበት ሰፈር ደግሞ ካራቆሬ እሺ እንኳን ደህና መጡ እንኳን ደህና ቆያችሁ ብቻውት ነው የመጡት ወይስ ከሌላም ሰው ጋር አብረው ነው የመጡት የልጄ ልጅ አለች እሷም ተወዳዳሪ ነች አይ በጣም ጥሩ ጥሩ ፉክክርና ያለና ማለት ነው እሺ የመጀመሪያው ጥያቄ እንቆቅልሽ ነው ሰሪው አይፈልገኝም ገዢው አይጠቀምብኝም ተጠቃሚው አውቀኝ እኔ ምንድነኝ ምርጫ እርሳስ የሬሳ ሳጥን ፈጣ እንግዲህ የሚፈልጋው የሞት ሰው ብቻ ለቀብር የሬሳ ሳጥን ጥያቄ ተመልሷል የሚቀጥለው ጥያቄ መቅመስ በፍጹም ከማሽተት ጋር አይገናኝም እነቱ ሸት ነው የለ ግንኙነት የላቸው ቋንዳና ቆያችሁ እሺ ባለፈው ምዕራፍ 1 ላይ ነበርክ አዎ እስከ ስንት ዙር ድረስ ሄድክ አራተኛ ዙር ድረስ አራተኛ ዙር አዎ ጥሩ ሄደ ነበር አዎ ነበር ምን አይነት ዝግጅት አርጋለ ዘኛው ያው ከባለፉ የተሻለ ተዘጋጅቻለሁ ብዬ አስባለሁ እንግዲህ መልካም እድል እመኛለሁ አሁን ወደ ዋናው ጥያቄዎች ስገባ እንቆቅልሽ ነው ሲሰበር የበለጠ ጠቃሚ የሆነው ምንድነው እንቁላል ትክክል ተመልሷል እ እነቱ ሸት ነው የብርጭቆን ውሃ ጠፈር ውስጥ ብናስቀምጠው ከመቀዝቀዝ ይልቅ ይፈላል አሰጥ ያገል ተመለሰም እነት ነው ተረትና ምሳሌ በጎደለ ሙላ ነው አብስሎ ባሮ ቦታ በእሳት አብሱሉ መብላት ትክክል ተመልሷል እሺ አብነት ጥያቄዎቹን ጨርሳል እንግዲህ በኋላ ላይ እንገናኛለን እኔ ሱመያነረ ድንባላሎ የመጣው ከራቆሬ እንኳን ደህና መጣሽ መልካም እድል አው እንደንቆቅልሽ ነው እኔ ወደ ሰማይ ወጣለሁ እግር እጅ ክንፍ የለኝም እኔ ምንድነኝ ኤርፕሌን ምርጫ ልስተሽቀው የመጀመሪያው ጭስ አለ ከዛ ደረጃ ጭስ ትክክል ተመልሷል ያ አፍንጫ ሳይነሶች እነቱ ሸት ነው ይቅርታ ያፍንጫ ሳይነሶች በቀን 1 ሊትር የሚጠጋ ፈሳሽ ያመነጫሉ። እሺ እንኳን ደህና መጣህ ስምህንና የመጣበትን ሰፈር? እሺ ምንተስኖት ታደሰ ከሳሪስ። እሺ ምንተስኖት ከዚህ በፊት ይሄን ፕሮግራም አይተዋል የባለፈው? አዎ ከዚህ በፊት የተላለፉትን የተወሰነውን ፓርት አይቻለሁ። ምን ያህል አይተዋል? ብዙ ኤፒሶድ ባይባልም አይቻለሁ። እሺ እንግዲህ ከዛው ውስጥ አንድ ምያትዝ ምለን ከሆነ አንድ ጥያቄ ይጠይቃል ነው? ድንገት ካየው አይተው ሊሆን ይችላል። የቅርብ እሺ ወደ ዋናው መልካም እድል እመኝላለሁ ወደ ዋናው ጥያቄ ስንገባ ቻይና በአንድ ወቅት ሳንሱር ያደረገችው ቃል የትኛው ነው እሺ ግብረገብ ወይንም ሳንሱር ቻይና ያደረገችው ቃል ነው ሳንሱር ያደረገችው ማለት ያገደ ሳንሱር ማለት የታገደ ቃል ማለት ነው አይደል አንድ ነገር ሲታገድ በመንግስት ሳንሱር የተደረገው የታገደው ቃል የትኛው ነው ሚስ ኦዚል ምርጫ የሰጠሁ ሳንሱር ወይም ግብረገብ ነው እኔ ኦዚል ነው ኦዚል መሰለኝ ስም አልተመለሰም መልሱ ሳንሱር ነው ራሱ ሳንሱር የሚለው ቃል አለ አይደል እሱ ነው ያገደችው የነበረው እሺ እንቆቅልሽ ነው ሺ አይን ያለው አጥንት የሌለው እንጀራ በትክክል ተመለሷል